ውድ የዳኒ አባይ ቻናል ቤተሰቦች እንኳን ወደ ዳኒ አባይ ቻናል በሰላም መጣችሁ። ይህ ጀርመንኛ ቋንቋ የምንማርበት የትምህርት ክፍለ ጊዜ ነው። ምዕራፍ 14 ደርሰናል። ሌክሲዮን ፊርሴን ዳስስ ያ ቶል። በጣም በጣም አሪፍ ነው። ዊልኮመን ብያለሁ። ቻናሉ ለመጀመሪያ ጊዜ የምታዩት ካላችሁ ዳኒ አባይ ይባላለሁ። ጀርመንኛ ቋንቋ አስተምራለሁ። እንግሊዝኛም አለ። ቀልዶች፣ ፈታ የሚያደርጉ የድምፅ ማስመሰል ቪዲዮዎች፣ ኢምፕሬሽንስ በሙሉ በዚህ ቻናል ውስጥ ይገኛሉ። መርጣችሁ ዘና ማለት ነው። በዚህ ቻናል ስትገቡ ወይ ትስቃላችሁ፣ ወይ ትማራላችሁ፣ ፈገግ ትላላችሁ፣ አሪፍ ነገር ይዛችሁ ትወጣላችሁ። ዳኒ አባይ ይባላለው። ዛሬ እንግዲህ ይዤ የመጣው ስለ ክሸ ነው። ዲ ክሸ በሙሉ ኪችን ውስጥ በየቀን በዕለት ተዕለት ምግብ የምናበስል እንዴት አድርገን እቃዎቹን በደንብ የምንጠቀምባቸውን የምንሰራባቸውን ከምግብ ጋር የተያያዙ እና ከኩሽ ጋር ወይም ደግሞ ከኪችን ጋር የተያያዙትን በሙሉ እንማራለን። እስከ መጨረሻው አብራችሁ ከቆያችሁ ምርጥ ምርጥ ቲፖች ሰጣችኋለሁ። ከማብሰል ጋር ከመጥበስ ጋር ቃላቶች፣ ምግብ ስንሰራ ያሉትን በሙሉ ፕሮሰሶች አብረን እናያለን። እንግዲህ አብራችሁ የምትቆዩ ጋብዛለሁ። መልካም ጊዜ። ተመልሰን መጥተናል። እንግዲህ የዛሬ ትምህርታችን የሚያተኩረው ስለ ኪችን ውስጥ ባሉት አጠቃላይ ቁሳቁሶች ምን ይመስላሉ። እዚህ ጋር እንደምታዩት 33 ቃላቶች አሉ። እነዚህ ቨርትሻትስ ቮካብለሪ ማለት ነው። የቃላት ቨርትሻትስ ባይ ዘ ወይ ሻትስ በጣም በጣም ፌመስ ቃለች። ሻትስ ያ ሻትስ ለወንድም ሴትም ሃይ ሻትስ ስዊትሃርት ነው ማለት ነው። ባይ ዘ ወይ በጣም ወሳኝ ቃል። እዚህ ጋር ግን ሻትስ እንደ ዌልዝ ማለት ነው። ለምሳሌ ወርቅ ጎልድ ኢስ አን ሻትስ። ወርቅ ምንድነው? ዌልዝ ነው፣ ንብረት ነው። ያ እንደዚህ ጥሪት ያለው ምንድነው ቫልዩ ያለው ነገር ሻትስ ይባላል። ያ በጣም ሻትስ ማለት የሻትስ እንትን ነው፣ ቫልዩብል አይተሞች ለምሳሌ ዳይመንድ፣ እንደዚህ ወርቅ ምናምን በሙሉ ሻትስ ነው የሚባሉት። ይሄ አንዱ ሚኒንግ ነው። እንግዲህ አንድ ቃል በእንግሊዝኛም ባይዘው ወይ ብዙ አይነት ትርጉም አለ። ለምሳሌ ራይት የሚለውን ቃል ብንወስድ ብዙ አይነት ትርጉም አለ። ራይት ልክ ነህ ማለት ነው፣ ቀኝ ማለት ነው። ሂውማን ራይት የሰብአዊ መብት ምናምን፣ ብዙ ስለ መብት። ያ አንድ ቃል ብዙ ሚኒንግ አለ። በጀርመንኛ ደግሞ ብዙ ነው፣ እንደዚህ ከእንግሊዝኛ የባሰ ነው። እና ያን ለማለት ነው። ሻትስ አንዱ እንትን ነው። ሻትስ የአንዱ ከትርጉሞቹ አንዱ ሻትስ ማለት ያ ነው። እና ቮርት ሻትስ ደግሞ የቮካብለሪ ማለት ነው፣ የቃላቶች ስብስብ ማለት ነው። ኦኬ፣ ስለዚህ ዲ ኩሸ እዚህ ጋር ሚት ኦምላት ነው። ኪችን ምንጊዜም ዲ ነው አርቲክሉ። ዲ ኩሸ ፕሮናንሴሽን ዘ ኩሸ ያ እቺ ኢ እንደ ባለፈው እንደተማርናት ባይ ዘ ወይ ስለ ፕሮናንሴሽን ስለ ኡምላውተ ተምረናል። ገብታችሁ ታች ቪዲዮ አለ፣ ፕሌሊስቱ ላለው ቪዲዮ ፕሌሊስቱን ብትከፍቱት በሙሉ የሰሯቸውን የጀርመንኛ ቪዲዮዎችን አውጥቶ ያሳያችኋል። የቀሉ ለብቻ የጀርመንኛው ለብቻ ፕሌሊስት ላይ በመግባት መማር ትችላላችሁ። በደንብ አድርጋችሁ እያንዳንዱ በተከታታይ ከፍታችሁት የፈልጋችሁትን ኖት እየያዛችሁ ብትማሩ በጣም ወሳኝ ነው ብዬ ሪከመንድ አደርጋለሁ። ያ ኢሽ ኤምፌል ኦርሽ አይ ሪከመንድ ዩ እናንተ። ስለዚህ ዲ ኩሸ ቃላቶቹ እኒ ናቸው። ቨርትሻትስ እኒ ናቸው። ቨርትሻትስ የዲ ኩሸ ብቻ አይደለም፣ የሁሉም አጠቃላይ ስለ ምግብ ሊሆን ይችላል፣ ስለ ፎን ሲመር፣ ስለ ሳሎን ለምሳሌ፣ ስለ መኝታ ቤት ወይ ደግሞ ስለ ኢንቫይሮንመንት፣ ስለ ዲ ናቱር፣ ስለ ሁሉም ሊሆን ይችላል። እና ቨርትሻትስ ስንል ቮካብለሪ ነው። ኦኬ፣ የመጀመሪያው ዳስ አሁን ሁሉም አርቲክል አለላችሁ። ከአርቲክል ጋር እንድትማሩ በጣም ስለምፈልግ ነው። ምክንያቱም የጀርመን ቋንቋ ሴንተር አርቲክል ላይ ነው ሁሌ እንደተናገርኩት። ዳስ ሽፒል ሜትር፣ ሽፒል ሜትር ያ ዳስ ሽፒል ሜትር፣ ዳስ ሽፒል ሜትር። እዚህ ጋር እንደምታዩት ይሄ ምንድነው? እቃ ማጠቢያ ማለት ነው። ዳስ ሽፒል ሜትር የእቃ ማጠቢያ ሳሙና አለ። ዳስ ሽፒል ሜትር ይባላል። ያ ሜትር እዚህ ጋር የምታዩት ሜትር ብዙ ጊዜ ትነች ወሳኝ ቃለች። ለምሳሌ ሌቨንስ ሜትል፣ ሌቨንስ ሜትል ያ ፑትስ ሜትል፣ ፑትስ ሜትል ያ እንችኛው ሜትል እንደ ካያችሁት ሌቨንስ ሜትል አሁን አስቤዛ ማለት ነው። ስለ አይንካውፈን እንመጣበታለን። ስለ ሱፐርማርኬት አይንካውፈን እዛው እየቀረጽኩ አሳያችኋለሁ። ሌቨንስ ሜትል
የአስቤዛ ማለት ነው። ለምግብ ዳቦ፣ ወተት፣ ለስላሳ፣ ውሃ አጠቃላይ ስንገዛ አይንካውፍ ሴትን ላይ ሌቨንስሚትን ናቸው እነዚህ። ሌቨንስሚትን ያ ሌቨንስሚትን አይንካውፍን የአስቤዛ ግዢ ማለት ነው። ሌቨንስሚትን ፑትስሚትን ደግሞ የማጽጃ ነገሮች ፑትስሚትን ለምሳሌ መጥረጊያ ይችላል። ይሄ ስፕሬይ የምናጸዳበት በሙሉ ፑትስሚትን፣ ጨርቅ ለጽዳት የምንጠቀምባቸው አጠቃላይ ለምሳሌ የሽንት ቤት ቶይሌት ሊሆን ይችላል። እነሱ ፑትስሚትን ይባላሉ። ሌቨንስሚትን ደግሞ እንደዛው እና ይህም ሽፒል ሚትል ከማጠብ ጋር ሽፒለን ራሱ ማጠብ ነው። በቃ ማጠብ ሽፒለን ያ ሽፒለን ሽፒለን ራሱ ማጠብ ነው ማጠብ ማለት ነው። እና ባይዘወይ ሌላም ትርጉም አሉ። ለምሳሌ ሽንት ቤት ፍላሽ ስታደረጉ ከተጠቀማችሁ በኋላ ሽፒለን ባለ ያ ሽፒለን ራሱ ፍላሹ ራሱ ሽፒለን ያ ብዙ ትርጉም ስላለ ነው። ኦኬ ዳስ ሽፒል ሚትል ያው እንደነገርኳችሁ ዳስ ሽፒል ሚትል ያው የእቃ ማጠቢያ እንትን ነው ማለት ነው። ፈሳሽ ሳሙና ዳስቱህ ፎጣ ማለት ነው። ለኪችን የምንጠቀምበት ፎጣ ዳስቱህ ያ ዳስቱህ። ዲ ሽፒለ እዚህ ጋር ዲ ሽፒለ ደግሞ የታጠቡት እቃዎች ናቸው። ዲ ሽፒለ ዳስቱህ ፎጣ ነው ብያቸዋለሁ የምናጥብበት። ዲ ሽፒለ ዲ ሽፒለ ደግሞ የታጠቡት ሬዲ ታጥበው የደረቁ ያሉ ሳህኖች በሙሉ ሽፒለ የታጠቡ እቃዎች ማለት ነው። ዲሽ ሳህኖች እንደዚህ ሲቀመጡ አጠቃላይ ዲ ሽፒለ ይባላሉ። ዲ ሽርት ሽርት ያ ዲ ሽርት ሰም ቢሲን ሽፒል ሶ ኦስትሪሽ ፕሬሽን ትንሽ ፕሮናንስ ለማድረግ ኢት ኢዝ ሊትል ቢት ዲፊካልት። ዲ ሽርት ዲ ሽርት ሽርጥ የምንለብሰው የለም ለኪችን ስንሰራ እሱ ነው ዲ ሽርት ያ። ኦኬ ዴር ፎር ሃንክ ዴር ፎር ሃንክ ያ መጋረጃ ማለት ነው። ኪችናችን ውስጥ ያለው መጋረጃ ዴር ፎር ሃንክ ዳስ ፌንስተር ያ ግልጽ ነው። ፌንስተር ያ ከንቲር ዳስ ፌንስተር ያ ዳስ ሃይስ ዳስ ፌንስተር ማለት መስኮት ማለት ነው። ዳስ ፌንስተር መስኮት ያ። ኦኬ ዲ ፍላንሰ አርቲክሉን በሙሉ መማር አለባችሁ። እዚህ ጋር አሁን ለምሳሌ እዚህ ጋር ዴር ሽቪልሰ ዴር ሽቪልሰ ሲይዝ እዚህ ጋር ሽሙስ ዲ ፍሬሽመን በቃ ዲ ነች ሁልጊዜ። ሌላ ደግሞ ሲግናል አርቲክል ሲግናል ስለ አርቲክል ሲግናል ገብታችሁ እዩ እንዴት አርቲክል መገመት እንደምትችሉ ያው ህጉም በደንብ ጠበቅ አድርጎ ስለማይይዘው ስለ አርቲክል ደግሞ ገብታችሁ ማየት ትችላላችሁ። ያው ብዙ አውስና መስላለን ህጉ ማየዝ ያልኳችሁ እዚህ ጋር ዲ ቺርት ዲ ቺርት ስለዚህ ዲ በኢ ስለምታቀማል ዲ ሽፒለ እዚህ ጋር በኢ ግን ንሽት 100% ዚሸር ሁልጊዜ 100% ይሰራል ማለት አይደለም። ያ ለዛ ነው ለምሳሌ ገቦይደ ዳስ ገቦይደ ንሽ ዲ ገቦይደ ሱሱም ባይሽ ያ ዳስ ገቦይደ ገቦይደ በኢ ነው የሚያልቀው ለምሳሌ ያ ዳስ ገቦይደ ዳስ ገቦይደ ቦይደ ማለት ገቦይደ ማለት ነው ህንፃ ማለት ነው። ዳስ ገቦይደ ግን በኢ ስለሚያልቅ እንትን ነው ዳስ ነው አርቲክሉ አውስና ነው ቱክ ሚ ላይት ያ። ኦኬ ዳስ ፌንስተር መስኮት ማለት ነው። ዳስ ፌንስተር ምን ጊዜ ዳስ ፌንስተር ያ ባክማል ዳስ ፌንስተር አውፍ ክፈት ውስጥ መስኮት ያ ዳስ አውፍ ማክን አውፍ ማክን ዳስ ፌንስተር አውፍ ማክን መስኮት መክፈት። ኦኬ ዲ ፍላንስ ቺኖ ነገራችን ፒኤፍ ነው ያ ዳስ ዲ ዲ ፍላንስ ዲ ፍላንስ ያ አበባ ተክል ማለት ነው። ኪችናችን ውስጥ ካለ ዲ ፍላንስ ይባላል። ዲ ፌንስተር ባንክ ባንክ ዲፌንሰር ባንክ ማለት የመስኮት ጠርዝ የለም እዚህ ጋር የመስኮት ጠርዝ የሚቀመጥበት ዲፌንሰር ባንክ ይባላል። ለምሳሌ መስኮት አጠገብ ላይ ምና ፍላንሰር ዲፍላንሰር ማስቀመጥ እንችላለን። የተለያዩ ነገሮች እናስቀምጥ እንችላለን። እሱ ዲፌንሰር ባንክ ይባላል። ዴር ቶፍ ድስት ነው ደግሞ ዴር ቶፍ ያ ዴር ቶፍ። ዲፕ ፋነ ዲፕ ፋነ ዲፕ ፋነ ሳይሆን ዲፕ ፋነ ዲፕ ፋነ እዚህ ጋር ልክ ፍላንሰ ዲፕ ፍላንሰ ዲፕ ፋነ ደግሞ መጥበሻ ዲ ያ ሱም ብራትን ያ ቬኒሽ ብራትን እንመጣበታለን ወደ በኋላ ለመጥበስ ዲፕ ፋነ። ኦኬ ዴር ሄርድ ፕላተ ይህ ደግሞ ምድጃችን ላይ ያለው ለምሳሌ እንደዚህ ባለ አራት ምድጃ ከሆነ ያ ጥሩ ሳሊ ባለሆንም ያው ለመግለጽ ይሄኛው ምን ይባላል? ሄድ ፕላት ዴር ሄድ ፕላት ዴር ሄድ ፕላት
ብዙ ሲሆን ደግሞ ዲ ሄድ ፕላት ያ ዴር ሄድ ፕላት ያ ለምሳሌ ዴር ሄድ ሃት ፊር ሄድ ፕላት ያ ሄድ ደግሞ ሄድ ማለት ደግሞ ራሱ ምድጃችን ማለት ነው እንደዛ ነው ዴር ሄድ ፕላት ያ አውሮፓን ላይ በብዛት የሚጠቀሙት ይሄንን ነው ስለዚህ ዴር ሄድ ፕላት እንደዚህ ባለ ሁለት ባለ አንድ ስለዚህ እነዚህ በሙሉ ባለ ሁለትም አለ ባለ አራትም ያለው አለ ስለዚህ ሄድ ፕላት ዲ ሄድ ፕላት ናቸው ሄድ ፕላት አንድ ነው ብዙ ሲሆን ዲ ሄድ ፕላት እዚህ ጋር ለብዙ ነው ማለት ነው ዴር ባክ ኦፍን ምድጃችን ለራሱ ያው ምንከትበት ምግብ ምናሞቅበት ምንከትበት ዳቦ ዶሮ ምንከትበት በሙሉ ባክ ኦፍን ያ ለምሳሌ ዳቦ አለ ሬዲ ኢዚ ከተከተው ቀጥታ ወደ ትኩስ አርገን ፍሬሽ አርገን መብላት እንችላለን እሱን ያ ስትከቱ ፒዛ ለመጋገር ያ ባክ ኦፍን ባክ ኦፍን ያስ ባክ ኦፍን ውስጥ እንገባበት ማለት ነው ዲ ሽልስል ንሽት ሽሉስል ያ እዚህ ጋር ልዩነት አለ ሽሉስል ያ ቁልፍ ላይ ል አለች ል ቁልፍ ዴር ሽሉስል ያ ዴር ሽሉስል ይሄ ግን ዊዛውት ኤል ነው አውነ ኤል ዲ ሽልስል አንደኛ አርቲክላቸው አንድ አይደለም ይሄኛው ዲ ሽልስል ነው ጎርጓዳ ሳህን ማለት ነው ይሄ ለመረቅ ለምግብ ማቅረቢያ የሚጠቀምበት ጎርጓዳ ሳህን ዲ ሽልስል ሽልስል አውነ ኤል ደሳይስ ያኛው ኤል እንትን አለው ሽሉስል ያኛው ሽልስል ይሄ ግን ዲ ሽልስል አንዴ አርቲክላቸው ያኛው ዴር ነው ይሄ ዲ ነው ግን ፕሮናንሴሽን ላይ ይለያያልና ትንሽ ግራ ስለሚመሳሰል ነው ያ 90% ይመሳሰላል ኤል ነው ኦልሞስት የሚጎለው ኦኬ ዴር ኩል ሽራንክ ኩል ኩልን ማቀዝቀዝ ማለት ነው ራስ ኩልን ሽራንክ እንደምንለው አሁን ለምሳሌ ሽራንክ ልክ እንደ የማቀዝቀዣ ሽራንክ ለምሳሌ በአማርኛ ልቁም ሳጥን እንደምንለው ነው ስለዚህ ማቀዝቀዣ ቁም ሳጥን ያው ፍሪጅ እንደማለት ነው ሽራንክ ስኑ ዴር ሽራንክ እንደ ቁም ሳጥን ነው ያ ሽራንክ ዴር ሽራንክ እዚህ ጋር ደግሞ ዴር ኩል ሽራንክ የማቀዝቀዣ ሳጥን ያው በሊትራሊ ስናየው ነገር ግን ትክክለኛ ትርጉሙ ሬፍሪጅተር ወይም ፍሪጅ ማለት ነው ዴር ኩል ሽራንክ ኩል ኩል ሽራንክ ሳይሆን ኩል ሽራንክ ዴር ኩል ሽራንክ ዴር ቤዘን ቤዘን እንደ ዘ ነው ምናልባት ዴር ቤዘን አናን ሲሳሳታል ያው ብዙ እንትን አይባልም ዴር ቤዘን ዴር ቤዘን መጥረጊያ ማለት ነው ዴር ቤዘን ዴር ጌልበ ዛክ ዴር ጌልበ ዛክ ዴር ጌልበ ዛክ ይሄ ዴር ዛክ ግን ጌልበ የተባለው የቢጫ ፌስታል ቢጫ ፌስታል ጀርመን ላይ ትርጉም አለው ዳሳይስት ሚል ትሬነን ያ ሚል ትሬነን ምንድነው የሚደረገው ሚል ትሬነን ማለት ቆሻሻ ጀርመን ሀገር ላይ ያው ይለያል እንደምታውቁት ሚል ትሬነን ያ አንደኛው ምንድነው ጌልበ ዛክ ለምሳሌ ፈርፓኩንገን የታሸጉ ነገሮች የወተት ቆርቆሮ ፕላስቲክ ነገሮች በሙሉ ጌልበ ዛክ ነው አይን ሶርቲራን የሚደረጉት ወይም ሶርቲራን ኢን ሃይስት ላይክ መለየት ትሬነን ሙል ትሬነን ስፒሽትግር እዚህ አንዱ የጀርመን ባህል ነው ቆሻሻውን መለየት ራሱ ወረቀት ለብቻው ነው ፓፒየር ቶነ አለ የፓፒየር ቶነ ዳትስ ብላው ቶነ ያ ዴር ብላው ቶነ ኬንቴር ሾን ዴር ብላው ቶነ ያ ዴር ጌልበ ዛክ ግን እንትን ነው የቢጫው ፌስታል ሆኖ እንትን የሚደረግበት የፈርፓኩንገን አጠቃላይ ፕላስቲክ ምርቶች በሙሉ እዛ ውስጥ ነው ለምሳሌ ዮጉርት ሊሆን ይችላል በሙሉ እዛ ውስጥ ነው የሚከተቱት ሶ ዴር ጌልበ ዛክ ዴር ጌልበ ዛክ ዴር ቢዮ ሚል ዴር ቢዮ ቢዮ ሲል እዚህ ጋር ምግብ ብቻ የሚጣልበት ነው ብዙ ጊዜ ቶኑ አረንጓዴ ነው ያ በብዛት እና በየቀኑ ስኬጁል አላቸው ጀርመን ሀገር ላይ ሐሙስ ሐሙስ ለምሳሌ ፓፒየር ቀን ሊሆን ይችላል ስለዚህ ፓፒየር ያላችሁ ታወጣላችሁ ማለት ነው ውጪ ታወጣላችሁ መኪናው ራሱ ያነሳዋል ያ ማለት ሐሙስ ሐሙስ ብላው ተሆነ ከሆነ ፓፒየር ብቻ ነው ካርቶን ከአማዞን በሽቴል አርጋችሁ አዛችሁ አንዳንድ ወረቀቶች ማትፈልጓችሁ ማጋዚኖች እና ወረቀት የወረቀት ዘሮች በሙሉ በአንዴ ነው የሚጣሉት ሙድ ትሬን በጣም ቤስቲክ ነው እዛ ውስጥ ይከተታል ከዛ በኋላ መኪናው ይወስዷል ማለት ነው አርብ ደግሞ የጌልበ ዛክ ሊሆን ይችላል ጌልበ ዛክ ሊሆን ይችላል አጠቃላይ በፌስታል በቢጫ ፌስታል አድርጋችሁ ውጭ ታደርጋላችሁ መኪናው ይወስዷል ማለት ነው እና ያ ነው ቢዮሙልም እንደዛ ነው ቅዳሜ ወይ ደግሞ ሰኞ ሊሆን ይችላል በየሳምንቱ ስኬጁል አላቸው እና
እንትን ይላል በቀላሉ ነው አፕፋል ፕላን ነው የሚሉት እነሱ። ይሄ የሚጣልበት ቀን ቆሻሻ የሚጣልበት ቀን አፕፋል ፕላን አፕፋል ፕላን አፕፋል ፕላን ሲሰጣችሁ ፕላኑ ነው መች መች ለምሳሌ እንዳልኳችሁ ሐሙስ ሰኞ ሮብ ሊሆን ይችላል በየጊዜው በየሳምንቱ እቃ ቆሻሻ ወጥተን የምንጥልበት ማለት ነው የአፕፋል ፕላን። ስለዚህ ጌል በዛ ጋር አንዱ ነው። ቢዮሙል ደግሞ እንደነገርኳችሁ የምግብ ፕሮዳክቶችን በሙሉ የምንጥልበት ያው እንቁላል፣ የተቆረጠውን ቲማቲም አጠቃላይ በሙሉ እዚህ ውስጥ ነው የምንከተው ማለት ነው። ቢዮሚል ይባላል። ዴር አፋል ደግሞ ቆሻሻ ነው ኖርማሊ በቃ አጠቃላይ ቆሻሻ ማለት ነው። ዴር አፋል ዳስ ቢገር ብሬት ይሄኛው ኪችን ውስጥ እንኳን መግባት ላይኖርበት ይችላል። ነገር ግን ወሳኝ እንትን ነው አጠቃላይ እቃዎችን እንትን ልበለው ብዬ ነው። ሶ ዳስ ቢገል ብሬት ቢገል ብሬት ማለት ይሄ አይረን ቦርድ ነው። አይረን ቦርድ የመተኮሻ ጠረጴዛ የለም የምንተኩስበት ጠረጴዛ ዳስ ቢገል ብሬት ይባላል። ዳስ ቢግል አይዘን ደግሞ መተኮሻ ነው ካውያ ማለት ነው። ዳስ ቢግል አይዘን ዳስ ቢግል አይዘን ኦን ዳስ ቢግል ብሬት ቢግል አይዘን ቢግል አይዘን እሱ ነው። ቢግል ብሬት ደግሞ ብሬት ቦርድ ማለት ነው። ደር ሽቱል ደር ሽቱል እዚህ ጋ ሽቱል መቀመጫ ወንበር ማለት ነው። ደር ሽቱል ደር ሽቱል ወሳኝ ነው። ደር ቲሽ ደር ቲሽ ጠረጴዛ ማለት ነው። ደር ቲሽ ደር ኮህሎፍል ይሄ ጭልፋ ማለት ትልቁ የማብሰያ ምግብ እያበሰለ የምንጠቀምበት ጭልፋ ማለት ነው። ሎፍል ራሱ ማንኪያ ማለት ነው፣ ግን ያ ኮህሎፍል ከሆነ ትልቁ ጭልፋ ማለት ነው። ዴር ቴለር ሳህን ነው፣ ምግብ መብያ ቴለር ሳህን ነው። ዲ ቲሽ ዴከ ዲ ቲሽ ዴከ የጠረጴዛ ሽፋን ልብስ ማለት የጠረጴዛ ልብስ ቲሽ ዴከ ያ ቲሽ ዴከ ማለት ነው። ሆቴል ላይ ቲሽ ዴከ ለምሳሌ የራሱ የሆነ ትምህርት አለው። ኦኬ ዲ ታሰ ዲ ታሰ ዲ ታሰ እንግዲህ ያው ኩባያ መጠጫ ማለት ነው። ዲታሰ ዳስ ግላስ ጠርሙስ ነው። ግላስ ኖርማል ግላስ ለምሳሌ ብርጭቆ ማለት ነው። ዳስ ግላስ ዳስ ግላስ ዲ ግሌዘር ግሌዘር ነው ፕሮናንስ ነው። ዳስ ሜሳ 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 ደግሞ ቢላ ነው። ዳስ ሜሳ ዲ ጋብል ዲ ጋብል ዲ ጋብል ይሄ ሹካ ነው። ዴር ሎፍል ማንኪያ ነው። እና ሶስቱ ቤሽቴክ ይባላል። ዳስ ቤሽቴክ ያ ዳስ ቤሽቴክ ይባላል። ያ ቤሽቴክ ዳስ ሜሰር ዲጋበል ዴር ላውፍል አዞ አምቲሽ ጠረጴዛ ላይ ሶስቱን ለመመገቢያ ስናዘጋጅ ዳስ ቤሽቴክ ይባላል። ወሳኝ ቃል ነው። ኦኬ ዴር ሽቴከር ሶኬት ማለት ነው። ያ ሽቴከር ኖርማሊ ለምሳሌ ሶኬት ማለት ነው። ይሄ ምንሰካበት ሽቴከር ይባላል። ነገር ግን የሚሰካበት ሶኬት ግን ሽቴክ ዶዘር ይባላል። ዲ ሽቴክ ዶዘር ሽቴክ ዶዘር ቺኒ አፓርት ማለት ነው። ሽቴክ ዶዘር ነው የምንላት። ሶኬቱ ደግሞ ምንድን ነው ባለው ሽቴከር ያ ዴር ሽቴከር ዴር አይመር አይመር ደግሞ ምንድን ነው የቆሻሻ የምንጠልበት ባሊ ነገር የለም። ዴር አይመር ነው የሚባለው። ዴር አይመር እሱ ነው ቆሻሻ የምንጠልበት ዴር አይመር። ኦኬ ኩሼ ላይ ያሉት ቃላቶች እነዚህን ይመስላሉ። እስቲ እቤታችን በየቀኑ ስለሆነ ይሄ ቃላቶች ግራ የሚገባችሁ ካሉ ለምሳሌ ሽርጽ ሽርጽ ሽርጥ ከሆነ ሽርጥ ላይ ለምሳሌ ሽርጽ ብላችሁ መጻፍ፣ ሽፒል ሜት ለምሳሌ እሱ ላይ ቀጥታ ይሄን በመጻፍ ሁሌ ስትነኩት እቃ ስታጡ ትይዙታላችሁ። ሌሎች ላይም እንትን ላይ ሊሆን ይችላል፣ ግርግዳ ላይ ሊሆን ይችላል። ፎርሃንድ ለምሳሌ መጋረጃ ላይ ሊሆን ይችላል። መጋረጃ ላይ ራሱ በትንሽ ወረቀት ብትጽፉ በሙሉ እንዲህ ያደረጋችሁ የኪችኑን እቃ በሙሉ ትይዛላችሁ ማለት ነው። ስለዚህ ኤቭሪዌር ዩ ጎ የትም ቦታ ብትሄዱ ኦልሬዲ እቃ ቋንቋውን ካወቃችሁ አይቀየርም። ያ እዚህ ጋር እኔ ኩልሽራንክ ቤት ተምሬያለሁ። አንድ ጀርመናዊ መጥቶ አይቀይረውም። ሶ አለ ትንሽ ዳስ ሪሽቲሽ ለያነ ለምሳሌ ደር ኩልሽራንክ ቤት
በትክክል ከተማርኩኝ ማንንም ጀርባይ መጥቶ አይቀየው። ያ ማለት ሁሉ ግዜ በዚህ ይከተላል ማለት ነው። ኦኬ ቨርቦች ተመልሰን መተናል። ከኪችን ጋር የተያዙ ቨርቦች የመጀመሪያው ምንድነው? ስፒል ስፒለ ነው ማጠም ማለት ነው። ኢሽ ስፒለ ስፒለን ቨርቡ ሙሉ ቨርቡ ይሄ ነው ኢንፊኒቲቭ ማለት ነው። ስፒለን ባከን ኮሃን ፕራተን ያ ኦኬ ማጠም። ስለዚህ ኢሽ ስፒለ ዳስ ኬሼር ዳስ ኬሼር ያ ያጠቃለል ኩባያ ማጠቃለል ከይሄ መጠጫ ነገሮች ሁሉ የሻይና በሙሉ ኢሽ ስፒለ ዳስ ኬሼር ያ ኢሽ ስፒለ ነ ብርጭቆቹን ሁሉ አጥባለሁ። ለዚህ ዳስ ኬሼር በተለይ ሴራሚኮች በሙሉ ዳስ ኬሼር ቴለር አጠቃላይ ሁሉ ዳስ ኬሼር ኢሽ ስፒለ ዳስ ኬሼር ያ ኦኬ። ስለዚህ ማጠብ ነው። ካጠብን በኋላ ማድረቅ ነው። ሶ አብትሮክነን አብትሮክነን ኢስ ቱ ድራይ ማለት ማድረቅ። እዚህ ጋር ትሮክነን ማለት ራሱ ማድረቅ መድረቅ ነው። ግን ኢሽ ትሮክነ ዲ ግሌዘር አፕ አብትሮክነን። ሶ ዳስ ግላስ ዳስ ግላስ ነው ብዙ ሲሆኑ ዲ ግሌዘር ጠርሙሶች ማለት ነው። ብርጭቆች ግሌዘር ዲ ግሌዘር ያ ሶ አብትሮክነን እና ይሄ ትሬን ቫረስ ቨርብ ስለሆነ ትሮክነን እንወስዳለን። ኮንጁጋ ሲሆኑ ኢሽ ትሮክነን አይደለም ኢሽ ትሮክነ ያ ኢሽ ትሮክነ ዲ ግሌዘር አፕ ሶ አፕ ትሮክነን ሃይስት ማድረግ ነው። ትሬን ቫረስ ቨርብ ስለሆነ ምንድነው ያደረግነው? ትሮክነ ለኢሽ ነው ወሰርኩኝ ኢሽ ትሮክነ ዲ ግሌዘር አፕ ያ አፕ ትሮክነ ኦኬ። ስለዚህ ስፒለን ደግሞ ምንድነው? ኢሽ ስፒለ ዳስ ኬሼር እቃዎችን ማጠብ ማለት ነው። ባከን ባከን ደግሞ መጋገር ነው ያ ኢሽ ባከን አይነን ኩህን ያ አይነን ኩህን ዴር ኩህን ዴር ኩህን ኬክ ነው ኩህን ዴር ኩህን ኬክ ነው። ፓስ አውፍ ያ ፓስ ማላውፍ ተጠንቀቁ። ምክንያቱም እዚህ ጋር ኮህን ኢስ አይን ቨርብ ኮህን እዚህ ጋር ኮህን ምንድነው? ማብሰል ማፍላት መስራት ምግብ መስራት እሽ ኮህን ቡና ማፍላት እሽ ኮህን ያ ኮህን ያ ነው ያ እሽ ኮህ ለምሳሌ እሽ ኮህ ገን ያ አይ ላይክ ኩኪንግ አይ ላይክ ቱ ኩክ ለማለት ነውና ስለዚህ ይሄኛው ኡኖ ዴን ኩህን ኮነ ኬክ ነው ኮህን ኮነ ግን እንትን ነውና ትንሽ ዲፈረንስ አላቸው እዚህ ጋር መጠቀቅ አለብን ማለት ነው። ስለዚህ ባከን መጋገር ነው እሽ ባከ አይነን ኩህን ስለዚህ ኩህን ደግሞ ምንድነው? ኬክ ነው ኮህን ኮነ ግን ማብሰለው ማለት ነው። ያ ስለዚህ እሽ ባከ አይነን ኩህን ነው አንድ ነው። ሌላው ኮህን እንዳልኳችሁ ምግብ መስራት ማፍላት ምናምን ሊሆን ይችላል። ለምሳሌ ኢሽ ኮህ ራይስ ኢን ዴም ቶፍ ቶፍ ቅድም እንደተነጋገር ነው ድስት ማለት ነው። ኢን ዴም ያ ኢን ዴም ያውን ለምን እንደዛ ዳቲቭ ነው ዳቲቭ ኦብጀክት ነው ለምን እንደሆነ ስለ ዳቲቭ አኩዚያቲቭ ጄኔቲቭ ስንመጣ እናያለን። ኢሽ ኮህ ራይስ ራይስ ምንድነው? እዚህ ሩዝ ነው ራይስ ያ ራይስ ማለት ሩዝ ነው ያ ኢሽ ኮህ ራይስ ኢን ዴም ቶፍ ያ በድስት ውስጥ አበስላለሁ በድስት አበስላለሁ እንደማለት ነው ያ ሩዝ። ብራተን መጥበስ ነው ብራተን ዘይት ራሱ ስገዙ ብራት ኦይል ይላችኋል ብራት ኦል እንደዚህ የተጻፈበት ዘይት ካገኛችሁ ምንድነው የመጥበሻ ዘይት ማለት ነው ብራት ኦል። ኦል ለሙዚቃ ምንድነው? ዘይት ኦል። ሶ ኢሽ ብራተ ዳስ ፍላሽ ዳስ ፍላሽ ምን ማለት ነው? ፍላሽ ስጋ ማለት ነው ፍላሽ ያ ዳስ ፍላሽ ኢን ዴር ዲ ብራት ፋነ ነው ኢን ዴር ሆኖ ዳቲቭ ነው አደረገኳችሁ እንትን ነው። ስለዚህ ሚት ኤል ከ ዘይት በዘይት አበስላለሁ ያ ኢሽ ብራተ ዳስ ፍላሽ ኢን ዴር ብራት ፋነ ሚት ኤል። ስለዚህ ብራተን እነዚህ በቃ መጀመሪያ መያዝ አለባችሁ እነዚህ ስፒለን ባከን ኮህን ብራተን እነዚህ ወሳኝ የኪችን ቋንቋ ናቸው። እነዚህን ኤግዛምፕሎች በደንብ እያሰፋችሁ እዩዋቸው። ፍላሽ ማለት ስጋ ነው። ብዙ አይነት ፍላሽ አለ። ለምሳሌ ሪንድ ፍላሽ ለምሳሌ ሪንድ ፍላሽ ካላችሁ የከብት ስጋ ማለት ነው የበሬ ስጋ እንደማለት ነው። ሽቫይን ፍላሽ
Ja, asa masakamal. Schweinefleisch. Ich esse kein Schweinefleisch. I don't eat. Hallo, weil ich am Sali. Ja, setta ich oder am Sali, setta gazu, einkaufen mit Abbetalin. Ja, einkaufen mit Bedem, genau. Regen wieder und Sarah. Bedem, gilt's dir um Latsch. Supermarket gibt dazu. Ja, dann ist Kasher, ist mit Eken, dann lebt wohl. Numaralin, ich auch schon, Bedem. Numaralin, kein Artikel dazu. Schweinefleisch. Ist das Schweinefleisch oder Rindfleisch? Ja, nämlich ist ja aggressiv in Wölu. Das ist mit egal dabei. Ich frage immer, wenn ich wohl egal. Wenn du am Seminar, Subsava, Sarabutale im Raus, egal. Ist das Rindfleisch oder Schweinfleisch? Ihr Kapsegano, ihr Berisegano, wo ist ihr Asaman? Das ist ganz wichtig. Das ist mit egal dabei. Also Rindfleisch, Schweinfleisch, Lammfleisch, ihr weg. Entschuldigung. So, Lamm. Lammfleisch demo. Ja. Ja, Bug. So, ich brate das Fleisch in der Bratpfanne mit Öl. Und sie, was sein Kalatus Nacho. Mal hat noch ein Gedicht. እንግዲህ ተመልካቾቼ የዛሬው ትምህርት ይሄን ይመስላል በቂ መረጃ እንዳገኛችሁ ገምታለሁ ኪችን ውስጥ ሆናችሁ እስቲ እየለጠፋችሁ ማን ነው እስቲ እየለጠፈ ያንዳንዱ ቃል ይዞ ኮሜንት ላይ እንዲያርግ ያለው ቃላቶችን ለሚያዝ እንደዚህ ስለዚህ ቃላቶች በጣም ወሳኝ ናቸው ወርትሻትስ በጣም ዝን ጋንስ ጋንስ ቢስቲል ሶ በስነ ስርዓት ረጋ ብላችሁ ሁላችሁም ቃላቶችን መማር እንደዚህ ከሆነ ቃላቶችን የሚያዝ ቻንሳችን ይጨምራል አሪፍ ነው ሁላችንም በርታ ወየቦታው እየጻፋችሁ እየጻፋችሁ ማዝ ለምሳሌ አዲስ ጀማሪ የሆነ ሰው ሊሆን ይችላል ስለ አልጋ ምንድነው ቤት ያ ዳስ ቤት ቤት ከነ አርቲክል ተምሮ አልጋን ዳስ ቤት ብለ ሲይዘው በቃ እንትን ይለዋል ይነጥለዋል ፌንስተር ቲዩር ቲዩር አሁን ለምሳሌ በር ከሆነ ዲቲዩር ያ ዝለ ቲዩር ብዬ ለጥፋለሁ ከንዛ አይንፋ እንዲያልን እንደዛ ነው ቃላቶች የሚያዙትና በየቀኑ የተለያዩ ቃላቶችን ለሚያዝ ሞክሩ በየቀኑ 3 3 ቃላቶች ብትይዙ በወር አስቡት በ30 ቀን 90 ጀርመንኛ ቃላት ይዛላችሁ በቀን 3 ብትይዙ በትንሹ ማለት ነው ስለዚህ ብዙ ሰው ደግሞ ቋንቋ የሚናገረው ከተወሰነ ሺ ቃላት በላይ አይጠቀም 55000 ቃላት ሊኖር ይችላል አንድ ቋንቋ ላይ ግን በብዛት አቨሬጅ የሚጠቀመው ሰው ከ2000 እስከ 2500 ቃላቶች ሊሆን ይችላል አብዛኛው ተደጋጋሚ ነው በአልታክ ስፕራክ በተለያየ ነገር ምክንያቱም ላይፍ ራሱ ሪፒት የሚያደርግ ነው ቃላት መነሳት ስራ መሄድ ተመሳሳይ ነገሮች ናቸው እንደዚህ ዲቴል ሲሆን ነው ለምሳሌ ከጥናት ጋር ከሪሰርች ጋር ከኢንተርቪው የተለያየ ነገር ሲሆን ነው እንጂ አብዛኛው ተመሳሳይ ነገር ነውና ቋንቋን በፍጥነት እንድንማር ያግዘናል እና ጀርመንኛ ግራመር መማር ጥረት ካለ በደንብ ይያዛል የሚያስቸግረው ደግሞ ቃላቶች ናቸው ቃላቶችን ደግሞ እንደዚህ ካረጋችን እንደዚህ ካረግን ሁላችንም አሪፍ ጀርመንኛ ቋንቋ ተናጋሪ መሆን እንችላለን የዛሬ ትምህርት ይሄን መስላል እንግዲህ ሰብስክራይብ አላደረጋችሁ ሰብስክራይብ አድርጉ ሌሎችም ሼር አድርጉ በቅንነት ሌላውም አጋሩ እንግዲህ እኔ ቶሎ ቶሎ ቪዲዮዎች ለመልቀቅ ሞክራለሁ አብራችሁን ስለቆያችሁ አመሰግናለሁ ባላችሁ በሰላማችሁ ይብዛ በሚቀጥለው ትምህርት ሌክሲዮን 15 እስክንገናኝ ድረስ በሰላም ቆዩ ወዳጆቻችሁ መልካም ጊዜ